ደግሞ ምንድን ነሽ? እኔ አለም ብዬ የማልኮራ አጣው ብዬ የማልፈራ እብደልኩኝ ለፍቶ ኖሪ ከነን አልፎ አንተን ጧሪ ምርጥ የጀግና ልባም ሴት ነኝ አንተስ ወይ ዘንድሮ አያም ቸነግሮ አመት በዓልን እያስተካከኩ የበቆለጥ የሚጠብሱ ኢትዮጵያውያን ምን ሆነው ነው የበቆለጥን ከሰል ላይ መጣልና ማፈነዳዳት በወንድ በጎች ላይ ያነጣጠረ ኢበጋዊ ጥቃት ነው ተብሏል። በጎችን ለበጎ ዓላማ ማዋል ሲገባ ዘራቸውን ቀርጠፍጠፍ አርጎ መመገብ የነገ አውዳመት ተረካቢ ግልገሎች ላይ ተጽሎ መፍጠር ነው ተብሏል። በዚህ ጉዳይ ላይ ተጨማሪ ሊያጎርሱን በማናቸው በረቶች የበግና የፍየል የውስጥ ብልቶች ዳይሬክቶሬት ዳይሬክተር አቶ በገገ እዚህ ስቱዲዮ ባይመጡም በስካይፕ አግኝተናቸዋል። መግባት ከቻሉ እናነጋግራቸዋለን። በጣም ጥሩ። እንደምን ዋሉ አቶ በገገ? አማርኛ ማውራት ከቻሉ በአማርኛ ብናገ ትንሽ የበቅ ቋንቋ ስለማልችል ነው። አማርኛ ይችላሉ? በሚገባ። በጣም ጥሩ። ወይ ዘንድሮ ሙይል ሰንጂ አቤ ሰንጂ ሸኔ ማለት አንተና ነኝ መሸኝ ምን ችግር አለ እኔ መሰለብኛ ኦኬ የመኪና አንተ ነው አረ ምን ይገርም ሸርከቴ ማስተር መኪና ማማ ላይ መዘነ አረ እባክህ በጣም እድለኛ ነህ ባይ ዘ ወይ እና የታለ ቁልፉ ቁልፉ እኔ ምን እጄ ላይ ምን ይሰራል ቁልፉ አንተ እንዴ ለምን ተፋርጌ በገዛሁት መኪና ነው ተላከፈ ትጀማንናለህ እንዴ እንካይ ልቁን እኔ ለፓርክ ልጠበቅበት ይሆናልሽ ወይኔ ወርደት ምን አይነት አመጣ በስማ አቦ ምን ነው ከተባለ ይቃለ ምን ነው መታከብኝ በስማ ወለፈስ ቅዱስ በስማ በዘራችሁ እንደዚህ አይነት ውርደት አይደረስ ወይ ዘንድሮ አያም ቸነግሮ ኦ ማይ ጋድ Oh my god. Wait Zandero I have been telling you. ምን አይነት ፊት አግብቼ እንደምኖር ማወቅ እንቻላለበት እንዲረዱኝ ፈልጋለሁ ይሄ የጧት ፊት ምን አይነት ፊት ወደዛ ይገርበጊቶ አረባክሽ አረባክሽ ያንተ ፊት ምን እንደምን ያሳያል ቶነስ ብሻወድሽው እኔ ግን አልተሻወድኩም ዘማይን ገርማ ፍቅር እንኳን አስከስከ ዛሪ ኮይ ጓደኝ ደስና አረባክሽ እና ይጃ እጂ ሁላችንም 55000 ብር ነው ማወራህልብን ነው እንትና ካድ ሄድኩ እስቲ ዞር በል ካሜራውን ትቀየመኛለች ኦኬ እሺ አሁን ሐሳቡ ነው ቢነበረ ፍቅርና 5000 ብር እፈልጋለሁ አ 5000 ከታ ለምን አትለዩ ተለዩ እጂ ወይ ዘንድሮ
ዘንድሮ አያልቅም ተነግሮ ወሲብ እየሰራችሁ ሴት ልጅ ከንፈራን ብቻ አይደለም መሳም ያለባችሁ ሌላ ቦታ ሴት ልጅ የምትሳምበት ብዙ ቦታዎች አሉ እነዚህ ሁሉንም ማድረግ አለባችሁ እናንተ ለምን ሁሌ እናንተ አያቁም አይችሉም መባል ስለሌለባችሁ ነው እኔ ይሄን መናገራችሁ ኦሬዲ ኮንታክት አድርጉት እሺ እና በነገራችን ላይ አልተለመደም አይባልም ነው የሚባለው ሁሉም ይያደረጋው አልተለመደም ይሉሃል አዲስ ነገር እንዳመጣህላቸው ማለሳ አይ ዶንት ኬር አባውት ዝም በሉና እንላፈው ለማንኛውም እንቀጥልበት ሴት ልጅ ግንኙነት ይያደረጋችሁ ከሆነ ጡቷን ሳማት ጡቷን ከተሳመች ሴት ልጅ በተለይ ቶሎ ነው ስሜታው የሚመጣው አንጋቷ ስር አንዳንዶቹ ደግሞ እግራቸው ሲሳሙ ማለት ስሜታቸው ቶሎ የሚጨርሱ ሰዎች አሉ አንተ ታውቃለህ ወይ ዘንድሮ አያልቅም ተነግሮ አሁን ታይዋት ታይልን ባባል እኮ አይደለም ምክንያቱም መቃብ ይሁን እሺ ተውልሻለሁ ግን ይሄ ፍቅር ነው ቢያንስ ቤተሰቦቼን አሳጥቶኛል እነሱ ራሱ እንዴት ይሄን ትልቅ ሰው ታገበልሽ እስከማለ ደረጃ ደርሷል ጓደኞቼም ቢሆን ይሄ አያትሽ ነው አባትሽ ሊሆን ይችላል ብለው ብዙ ሙድ እስከሚያዝ ድረስ ደርሷል ግን እነሱ ያልገባቸው ነገር ቢኖር ፍቅር ነው እኔስ እንዴት አርግል ተውልሽ በፈለግሽው ነገር ይሽልሻለሁ አንቺ ገና ወጣትሽ ብዙ እድላለሽ እባክሽ ተይው አንቺ ብትይ ወደኔ ይመለሳል እሱ የልጅነት ባህሪ ነው እንደዚህ ሳይሆን በስራው ብቻ ከሱ በፊት በኋላ ሌላ ወንድ አላቀ እባክሽ ተይ እኮ ቁጭ ብለን በስራት እናወራሽ እሷን ካናገርኳት በኋላ እሱ እንደግም ያናገረው ነበር እና እሱ የጨነቀው ምንድነው የኔና አንቺ ህይወት አንዴም ተበላሽቷል እና ባንቺ ምክንያትም የዚች ልጅ ህይወት ሲበላሽ ትንሽ እንኳን አይሰማሽም ነው ያለኝ ስለዚህ አሁን አንድ ያለኝ አማራጭ እሷ ብትተውልኝ እሱ ወደኔ ይመለሳል ምክንያቱም እሱ የጨነቀው ደግሞ የሷ ህይወት መበላሽቱ ነው እና እሷ ብትተውልኝ ወደኔ መመለስ እድሉ ሰፊ ነው እንጃ እንግዲህ ብዙ አመት አንዴ በፍቅር ቆይተናል 3 አመት እና የሚጨክብብኝ አይመስልም ምክንያቱም በዛ ሰዓት እሱ ያደረገው ነገር እኔ መፍረድ አልችልም እነ በሳብ በሱ ቦታውኝ እኔም ባስብ ይሆን መፈርድበት ነገር አይኖርኝ 2 አመት ሙሉ አላናገረኝም ነበር እና አሁን አብሮኝ ቢሆን እንደመጀመረው ምን ነው ይመስለኛል ሲጀመርኩ ፍቅር ማለት በችግርሽ ሰዓት ልትረዳጂ ነው አይደለ እንጂ እንዴት ያለፈ ታሪኩ ወይ የሆነ ችግር ሲመጣ እሱንም ጥየው ቢሄድ ይሄ ፍቅር አይደለም ይሄ ጊዜያዊ ስሜት ሊሆን ይችላል ግን እኔ በጣም እወደዋለሁ ቤተሰቤን እስከማጣ ደረጃ ደርሻለሁ እና በጣም ነው የምወደው እኔም ብተዋል አንደኛ በማንኛውም ጊዜ በቃ ከምንም በላይ እንደነገርኳችሁ ቀድም ከምንም በላይ ነው የሚያስብልኝ 2 አመት ሙሉ አብረን ያሳለፍነው እና እንዴት ባንዴ ልተው ይችላል እኔ በቃ እሷ ሽብራይ እሷ ብትተው እሱ ወደኔ ይመጣል ያው እርግጠኛ ነኝ እሷ ብትተው ያቺ ሴት እንደሆነች እሷ ነገር አያሳስብ ምክንያቱም አብረው አይደለም የሚኖሩት እና እሷ በቃ ልጅ ብቻ ነው የወለደችለት እና ስለሷስ ጀመር አንስቶላ አውርቶ አያቀም ስለዛ ሴትዮ እና እሷ ብትተውልኝ እኔ ልጅም የዛ ሴትዮ ልጅም ቢሆን ወስጄ አሳድጋለሁ እንደራሴ ልጅ እና ለሷም ቢሆን የሆነ ነገር ሰጣታለሁ ጥቅማ ጥቅም ግን እሷ ብትተውልኝ ወደኔ ይመለሳል እና ለዛችኛው እኔ ካሳ ከፍላለሁ ገንዘብ ሰጣታለሁ ስል ገንዘብ ኖሮኝ አይደለም ያን ያህል ገና ከዛ ከመጣው ጀምሮ ስራ ምራውን አሁን ይያፈላልኩ ገና ላገኝ ነው ገንዘብ ኖሮኝ ሳይሆን ለሱ ካለኝ ፍቅር የተነሳ ደሞ ስንት አመት ሙሉ አብረን ያሳለፍን አሁን ኮ 2 አመቱ የጦርነቱ ምናምን ከተጨመረ አንድ ሬቶስ ወደ 6 አመት ነው ያን ሁሉ አመት የቆየ ፍቅሪን ለዓለማጣት ብዬ ነውና ይሄን ማረገው እና አንቺም ከፈለክሽ ላንቺም ራሱ ካሳ መክፈል ይችላልው ግን እባክሽ ተይልኝ ወይ ዘንድሮ አያልቅም ተነግሮ ገና ደግሞ ቤቱ ስትሆኑ ሴቶች ፓንት ምናምን ባታድርጉ ጥሩ ነው ቢሪ ላይ ካልሆናችሁ በስተቀር በእውነት ነው የምላችሁ ቤቱ ስትሆኑ ሾርት ቁምጣ እነዚህ ልቅስ ለቀለቀቅ ያሉ ቁምጣዎች አሉ እሱ በሱ ተለማ እንደሱ አይነት ነገር ተለማመዱ እና ስትተኙ የምን ቡታን ታርጎ መተኛ አንደኛ ማለት ዳንሽ ቡታንታው ምን ያደርጋል ሲጀመር ሁለተኛ ነገር ደግሞ አየርም እንዲገባን ሰፋ ያለ ነገር መልበስ እሷ በራሷ ገላ ላይ ስልጣን የላትም እሱ በራሱ ገላ ላይ ስልጣን የለ በፈለገችው ሰዓትና ጊዜ እሱ ከሱ ጋር የፈለገችው ማረ ወይ ዘንድሮ አላቅም እንዴ? ምንድነው እንደተረሳው እንዴ?
ይኸውልሽ አላስፈላጊ ነገሮችን ይዘሽ እንደመጣሽ ይሄ ያሳብቅብሻል አይደል? ጣቢያ እንሂድ፣ እዛ ተውሪያለሽ ሁሉንም። እዚህ ቃል አልቀበልም። እኔ መጠይቅህን ጥያቄ አንተ የህግ አካል ከሆንክ እኔ መጠይቅህን ጥያቄ ይሄ አይመለከተኝም። ስለዚህ የራስ ጉዳይ ነው የኔ ጌታ። ይሁን ጭራሽ ሴት ልጅን ለመንካት ትቃጣለህ እንዴ? አይደለም ቤት ነው የለመርሽበት ሀገር። አሁን ወደ ህግ የምትሄጂ ከሆነ መሄድ አለብሽ። እሱንማ ሀገር ብታውቀው አንተ ሴት እንደዚህ ለማመናጨቅ አትበቃም ነበረ። አንድ ያሳለ ህጉን አቋም አይል መጠቀም አለብኝ ማለት ነው። እኔ ነኝ የፈለከው አንተ እንዳነካኝ ነይ እንዳነካኝ እንዳነካኝ ገብቶኛል። እኔ ታርቻል የህግ አካል ነው። እኔ እሷ ምን ይዛ ትምጣ ትምጣ አላወቅም። ያገኘና ዛሬ ነው እሷ ገባ። አሁን ነው የመጣችው። ሶ አንተ ልክ ነህ። ይዘህ የመጣችው ነገር ካለ ጽጌ ኃላፊነት እኔ አልወስድም። እኔ ማለት ድም ምን ማለት ድም ቤትዬ፣ ግን ድምፅሽን ቀንሰሽ ተያይዛችሁ እጡ እንጂ እንደዚህ አይነት ርስ ውስጥ አንገባም። ይዘሽ እንደመጣሽ እኛ የምናውቀው ነገር እጽን ነገር አይጠበቅብኝም። ይሄንን ነገር ግን እጽን ይዘህ የገባችሁ እኛ የለንበት። እኔ ወደ ወንድሜ የማውቀው ነገር የለም። በዚህ ጉዳይ ላይ ሀሳብ አልሰጥም። የፈለግከውን ውሳኔ ውስጥ ጽጌ ግን ወተን ብዙ ያለን እንክፈልን። አዎ የኔ እናት እሺ፣ እኛ መስራት አለብን። ገባሽ? የኔ ጌታ በጣም እናመሰግናለን። ተጨማሪ አይልም ካስፈለገ ሂሳብ አምጣለን። የኔ ጌታ ሂሳብ አምጣለን። እንደዚህ አይነት ፕራንክ አለ እንዴ ዳኒ? ምን አይነት ፕራንክ? በቤቲ ያው በአሁን አትቀየሪ የኔ እናት ሂሳብ አምጣልን እንውጣ። የኔ እናት በማርያም ቤቲ ቤቲ በእግዚአብሔር በእግዚአብሔር ቤቲ በማርያም ይደሳ ለፍሪ ከምደበደ አንተ ሁለተኛ እንዳደረ ዞርበ ልቀቅ ወይ ዘንድሮ አያልቅም ተነግሮ በጣም ወንድ ታበዛለች ማለት ነው። ችግር አለው እዚህ ላይ አይደል? ወደ የምንነጋገረው እዚህ ጋር አይደል? የምሬ ነው። አንቺ ነሽ እኮ ያስቆምሽኝ ወንድ አታብዢ ብለሽ። ጥቅሙን ስታየው ተመለስሽበት። እኮ እንደ ጓደኛ እኮ ነው የምነግርሽ። ላይክ እውነቱን አይደለም እንነጋገረው። ፖይንት እሷ እና አንዴ እንኳን አንዴ ተጋዝቶብናል ልምልህ አለ አይደለም። ብዙ ወንዶች ጋር ስትሆን አታውቀውም። የጀስዊት ይሆናል የጓደኛ ይሆናል ብለህ ማሰብ አለብን። ሬሳ ቁሚ፣ እግዚአብሔርን አቁሚ፣ ጌታን አቁሚ። እንዴ አንቺ ጓደኛሽ ሬሳ አቁሚ፣ እግዚአብሔርን አቁሚ፣ እውነት አቁሚ። ደስ ይል እያደረግሻለሽ ነገር Wizandero